ሳር ቅጠሉ ሰርዶ ሰንበሌት ቀጢማው በዚያች ቀን በዚያች ወር ለምለም የነበረው በልልታ አዘምሩ በደስታ ተሞልተው ጌታ መወለዱን የምስራች ሰምተው ርበይ ቤተልሔም ርበይ ቤተልሔም ሃሌሉያ የፍቅር ሰላም ነሽና ገበያ የፍቅር የሰላም ነሽና ገበያ ያትሁት እረኛ ሳለ በትጋት ብርሃን ለበሰ በኩለ ሌሊት ጥሪ ተደርጎለት ከሰማይ ሰራዊት ለመመልከት በቃ የጌታው ልደት ልልበይ ቤተልሔም ልልበይ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ የፍቅር የሰላም ነሽና ገበያ የእረኝነት ስራ ተንቆ እንዲቀር ብሎ ሰው በልማድ ደንግጎ ነበር። የብዙ ሰው ራስ መሆኑን እረኛ ክርስቶስ ሲወለድ ተረዳ ነውኛ። ልልበይ ቤተልሔም ልልበይ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ የፍቅር የሰላም ነሽና ገበያ